ይስጥልን እንደምናደራችኋል የተወደዳችሁና የተከበራችሁ ተመልካቾቻችን ነሐሴ 11 2015 ዓ.ም ተምረት የለተሃሙ ሰይጣና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ የተለያዩ ርዕሰ ጉዳዮችን ያነሳሳ አብሯችሁ ቆይታን ያደርጋል እንደተለመደው ሁሉ በዛሬውም ቆይታችን ተጠባቂው የዓለም ሻምፒዮናን አትሌቲክስ በተመለከተ እንደዚሁም ደግሞ የአውሮፓ ሊግ መጀመሩን አስመልክቶ ተጠባቂው ስፖርት መረጃችን እንደተጠበቀ ነው እንደዚሁም ደግሞ ዓለማችን እንዴት አድራለች በ24 ሰዓት ውስጥ የሚለውን ደግሞ የሳይበር ሚዲያ ባልደረቦቻችን መጥተው ማብራሪያ የሚሰጡበት ይሆናል በሁለት ርዕሰ ጉዳዮች ደግሞ መርጠን እንግዳ ጋብዘን ቆይታ እናደርጋለን ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ይሁን የማለዳውን የጤና ይስጥልኝ ኢትዮጵያ ወደ እናንተ ያደረሰን ሜሮም ትኩና ምስክር ስናፍቅ አብረናችሁ ቆያለን የቀጥታ ስርጭት የስቱዲዮ ባለሙያዎቻችን ከዳይሬክተራችን ቃሲም ጋር በመሆን በቀጥታ ስርጭት ወደ እናንተ መድረሳችን እነሆ ጀምረናል ለለቱ ከያዝናቸው ጉዳዮች መካከል ዋና ዋናዎቹ ወደ እናንተ ለማድረስ ጀምረናል በጥምር ግብርና ስራዎች የተሰማሩ አርሶ አደሮች ውጤታማ መሆናቸውን ገለጹ ይህንን የተመለከተ የቅኝት ዘገባ ይኖረናል በሌላኛው ርዕሰ ጉዳያችን በአዲስ አበባ ከተማ በ2015 የክረምት በጎ ፍቃድ ስራ ከ2 ሚሊዮን በላይ የህብረተሰብ ክፍሎችን በማሳተፍ ከ3.5 ሚሊዮን ብር በላይ ለማዳን እየተሰራ ስለመሆኑ የምንነግራችሁ ይኖረናል ከባህር ማዶ በዝርዝር ወደ ምንመለከተው ዘገባ ደግሞ ስናልፍ የራዲዮ አክቲቭ ጨረሮችን በመልቀቅ ብክለት የሚያስከትለውን የኒክለር ዝቃጭ በአግባቡ በማስወገድ ከፊንላንድ ተሞክሮ መውሰድ እንደሚገባ ተገልጿል የሚለውን ወደ በኋላ ላይ ምንመለስበት ይሆናል እነዚህን ጨምሮ ሌሎችም ርዕሰ ጉዳዮች ይዘናል ክቡራን ተመልካቾቻችን ከማለዳ የጤና ይስጥልኝ ኢትዮጵያ ጋር አብራችሁ እንድትቆዩ በክብር እንጋብዛለን መልካም በመግቢያችን ያስተዋወቅናቸውን ጨምሮ ሌሎች ርዕሰ ጉዳዮች ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። የመጀመሪያው ምዕራፋችን የሚሆነው እንግዲህ የተለያዩ ዓለም አቀፍ እንደዚሁም ደግሞ የሀገር ውስጥ ሚዲያዎች በስፋት ያስነበቡት በፊት ገጻቸው ምንድነው የሚለውን እንዳስሳለን። በኔ በኩል እንግዲህ ወደ አየርላንድ ስናቀና በኤቲኤም ማሽን ስህተት ሰዎች የሌላቸውን ገንዘብ እንዲያወጡ ሆኗልና ማክሰኞለስ ነው ይሄ ጉዳይ የተከሰተው እንግዲህ የቴክኒክ ችግር ያጋጠማቸውና ባንኮች ኤቲኤሞቻቸው ላይ ሰዎች እኛም ሀገር አለ አይደለ ገደብ አለው በቀን ማውጣት ያለብህ ገንዘብና ከዛ በላይ እንዲያወጡና እንደዚሁም ደግሞ የሌላቸውን ገንዘብ ኤቲኤም ማሽኑ መስጠት ይጀምራል ይሄንን የሰሙ የአየርላንድ ነዋሪዎች ታዲያ የኤቲኤም ማካባቢያዎችን በሰልፍ አጥለቅልቀዋቸዋል እና ምንድነው ተብሎ ሲጣራ ያው የኤቲኤም ማሽኑ የቴክኒክ ችግር ስለአጋጠመው የፈለከውን ያክል ገንዘብ እንድትወስድ በባንክ አካውንታቸው ውስጥ የሌላቸውን ገንዘብ ያክል ብዙ ሰዎች ሲወስዱ እንደነበሩ ታይቷል ይሄ ለባንኮቹ በተለይ በጣም አስደንጋጭ እንደነበረ ነው ሲነሳ የነበረው በርካታ የመገናኛ ብዙሃን ሲቀባበሉት ነበር ከዛ በኋላ ግን ትላንትና ባንኩ ባወጣው መረጃ መሰረት የወሰዱትን ገንዘብ አፍንጫቸውን ተይዘው እንደሚመልሱ በተለይ ሁሉም እንግዲህ ብዙ ጊዜ አሁን የባንክ ቡክ ስናወጣ መታወቂያ ይጠየቃል ፕሮፋይል አለውና በዛ መሰረት ያላግባብ ትራንስፈር የሚያደርጓሉ ያን ቀን ተጠቅመው ለሰዎች ማስተላለፍ ከሚገባቸው የገንዘብ መጠን በላይ ያስተላልፈዋሉና እሱም ተመላሽ ይሆናል የራሳቸውንም ገንዘብ ከመጠን በላይ ያወጡትም ይመልሳሉ እንደዚሁም ደግሞ በባንክ አካውንታቸው ላይ የሌለ ገንዘብ ወጪ ያደረጉትም ተመላሽ ያደርጋሉ ማለት ያለፉበትን አለፈልኝ ብሎ ለወሰደ በጣም ኪሳራ ነው የሚሆነው በተለይ ደግሞ ያንን ገንዘብ አጥፍቶት ከነበረ ሌላ ዳውስት ነው የሚገባው ሌላኛው ረሰ ጉዳይ እንግዲህ ቀደም ሲል በአንድ ሰዓት የዜና ወጃችን ላይ ተመለከት ነው የስደተኞችን አሳፍራ ስትጓዝ የነበረችው ጀልባ መስጠሟን ተከትሎ ወደ 60 የሚጠጉ ሰዎች ህይወታቸው ያለፈበት ዜናም በተለያዩ ዓለም አቀፍ የመገናኛ ብዙሃን በስፋት እየተነሳ ነው የሚገኘው በተለይ ደግሞ
ወደ አውሮፓና ሌሎችም የዓለም ሀገራት ለመሻገር የሚደረገው ከአፍሪካ የሚደረገው ጉዞ አሁንም በርካቶችን ህይወታቸውን ያሳጣቸው ይገኛል። ከዚህ ቀደም ምን ሰማው ታሪክ በሊቢያና በዛ በሜዲትራኒያን ባህር አቋርጦ ለመጓዝ የሚደረገ ጥረት ነበር። አሁን ደግሞ በሌላኛው የዓለም ክፍል እንዲህ አይነት አሳዛኝ ክስተት ተፈጽሟልና ይሄንን ተከትሎ እንግዲህ የዓለም ሀገራት በጋራ መስራት እንዳለባቸው የሚያሳዩ የተለያዩ መረጃዎች እየወጡ ነው የሚገኙት። አዎ በጣም አስከፊ ነው። በተለይ ደግሞ ከለት ከለት እየሰማ ነውና ኖርማል እየመሰለን የመጣ ነገር ነው። ባሳለፍነው ሳምንትም እንደዚሁ አይነት አደጋ ተከስቶ ነበርና ያው ላለፉት እንግዲህ ነፍሳቸውን ይማርና ምንለው እኛ ይሄንን ካለን የሳይበር ሚዲያ ባልደረባችን አፎሚያ ደግሞ ሌሎች ጉዳዮችን ለታጋራን እዚህ ስቱዲዮ ነው የምትገኘው። እንዴት አደርሽ አፎሚያ? ጤና ይስጥልኝ ብለናል። እንዴት አደራችሁ ተመልካቾችም? እንዴት አደራችሁ ብያለሁ። ያው እንግዲህ በማህበራዊ የትስስር ገጽ ላይ የሰዎችን ቀልብ ያዝ ያደረጉና መነጋገሪያ የሆኑ ጉዳዮችን ማጋራ ይሆናል ማለት ነው። ያው አንድ የሚባል አባባል አለ፣ በጠዋቱ ቸር ያሰማኝ አይደለ? ከመልካሙን ጀምርና ወደ ዓለም አቀፍ መረጃዎች እናልፍ ይሆናል። ያው እንግዲህ ባለፈው ሳምንት በሰሜኑ የሀገራችን ክፍል የነበረው ያለመረጋጋት የሚታወስ ነው። በዚህም እንግዲህ መንግስት ለህዝቡ ባደረገው ጥሪ መሰረት ማህበረሰቡም ወደ ነበረው ሰላም ለመመለስ ከመንግስት ጎን መቆሙ የሚታወስ ሁነት ነው። ከዚህም ጋር በተያያዘ እንግዲህ የውጭ ጉዳይ ሚኒስቴር የሆኑት አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶችና አምባሳደሮች በወቅታዊ ጉዳዮች ላይ በተለይም ደግሞ በአማራ ክልል በተወሰነው የአስቸኳይ ጊዜ አዋጅ አፈጻጸም ሂደት በዋነኝነት ህግ ማስከበር ላይና የክልሉን ሰላም መመለስ ላይ ያተኮረ መሆኑን ገልጸዋል ማለት ነው። ይህንንም እንግዲህ የኛ ሚዲያ የዘገበው ሁኔታና የሚታወስ ነው ማለት ነው። ወትክክል በተለይ ከወቅታዊ ሀገራዊ ሁኔታ ጋር ተያይዞ የመከላከያ ሚኒስቴርም ቀደም ሲል ስንሰማ በነበረ ዜና ላይ ለወታደራዊ አታሼዎች ለዓለም አቀፍ ተወካዮችም እንዲሁ ማብራሪያ የሰጠበት አጋጣሚ ነበረ። ይሄ ደግሞ በዋናነት ያስፈልግበት የዲፕሎማቲክ ማህበረሰቡ ኢትዮጵያ ያለችበትን ወቅታዊ ሁኔታ ማወቅ ይፈልጋል። ከዛም በተጨማሪ የተለያዩ የሀሰተኛ መረጃዎች በስፋት ስለሚሰራጩ እነሱን ተከትሎ አንዳንድ ጊዜ አስተውለናል። ከዚህ በፊት በሰሜኑ የሀገሪቱ ጦርነት በነበረበት ጊዜ በጣም ሀሰተኛ መረጃ ሲሰራጭ ስለነበረ እሱን ተከትሎ የዲፕሎማቲክ ማህበረሰቡ አካባቢ አለመረጋጋት፣ ሀገር ጥሎ የመሄድ አዝማሚያዎች ስለነበሩ እሱን ከማረጋጋት አንጻር በአንድ በኩል፣ በሌላ በኩል ደግሞ እነዚህ ወታደራዊ አታሼዎች ለየሀገሮቻቸው ያለበትን ሁኔታ ስለሚያስረዱ እንደዚህ አይነት ማብራሪያዎች በጣም ወሳኝነት ያላቸው። ኢትዮጵያ በዲፕሎማቶቿ ትወክላለች የትም ሀገር ላይ ስለ ኢትዮጵያ ለማውራትና በደንብ ለማስተዋወቅ ከተፈለገ ዲፕሎማቶቿን መጠቀም ያስፈልጋታልና እንግዲህ ምክትል ጠቅላይ ሚኒስትሩም በዚህ ምክንያት ይመስለኛል ወደ ቻይና እናምራ። በቻይና እንግዲህ የ10 ዓመት ታዳጊ የሆነ ኦይ የተባለ ህፃንን ላስተዋውቃችሁ። ይህ ህፃን እንግዲህ የቤት ስራውን ሰርቶ ባለማጠናቀቁ ከእናቱ ጋራ ሰጣ ገባ ውስጥ ይገባል ማለት ነው። በዚህም እናቱ በጣም አበክራ መቆጣቷን ትቀጥላለች። ከዛ ግን ልጁ ያደረገው ከቤት ሩጦ አምልጦ ቀጥታ በአካባቢያቸው ወደሚገኝ ፖሊስ ጣቢያ ያመራል ማለት ነው። እዛም እንደደረሰ እንግዲህ በእለቱ ተረኛ የነበሩ ሁለት የፖሊስ አባላት ያገኙታል። ከዛም ያው ምን እንደሆነ ሲጠይቁት ከእናቱ ጋር የቤት ስራውን ባለማጠናቀቁ ሰጣ ገባ ውስጥ መግባታቸውን ይነግራቸዋል። ከዛም እንግዲህ ያደረገው ምንድነው፣ ወደ ቤቴ መመለስ አልፈልግም፣ የህፃናት ማቆያ እንድታስገቡኝ ይፈልጋለሁ ብሎ ይለምናቸዋል ማለት ነው። ያው ሁኔታውን የተረዱት ፖሊሶችም ህፃኑን በማረጋጋት ቀስ ብለው የቤተሰቦቹን አድራሻ ተቀብለው ወደ ቤቱ መልሰውታል ማለት ነው። ይሄ በጣም ያው ከስሜታዊነት የሚመነጭ ነው እንጂ አዎ፣ በተለይ በእኛ ሀገር አልተለመደም፣ በውጭ ዓለም ግን በተለይ እንደው እናቶች አጋጥመው አያውቁም ልጆቻቸውን ለመጠየቅ ከሀገር ወጥተው ተቆነጠጥኩ ብሎ ፖሊስ ጠራብኝ እኮ። አዎ እንደው አንድ በጣም ከአንድ አጋጣሚ ላይ የሰማሁት ነገር አሜሪካ የሚኖሩ ትውልድ ኢትዮጵያውያን ቤተሰቦች ውስጥ እንግዲህ በዚህ በእኛ የቤተሰብ አስተዳደግ ውስጥ ወላጅ መክሮ ዘክሮ ተቆጥቶ ቆንጥጦ የሚያሳደገንን እና እዛ ከሄዱ በኋላ ግን የተፈጠረው እዛ የተወለደ አንድ የትውልድ ኢትዮጵያውያን ቤተሰብ ልጅ እናቱ ውስጥ ቆጥተው 911 ደውሎ ያደረጋትን ነገር በጣም መነጋገር የነበረ ነበር። አንድ ሰሞን እሳቸውን ብቻ ሳይሆን ብዙ እናቶች ብዙ አያቶች የሚያጋጥማቸው ጉዳይ ነው። ተው ታይ የሚለው ንግግር ራሱ እንደኛ ሀገር ቀላል ነው አይደለ? አዎ። እነሱ ጋር ግን በቃ በጣም ጮሁብኝ ወይም ደግሞ እንደ ዱላ እንኳን አዎ የሚል ነገር አለና
እንደዚሁ በብዙ ጊዜ በብዙ አጋጣሚ ምን ሰማው ነገር ነውና በውጭ ዓለም የተለመደ በእኛ ግን ነገ ሲያርግ ይሄማ ሌላ ነገር ነው ያደረገው ምናልባት ወደ ቻይና መሆኑ በጣም በዲሲፕሊን ውስጥ የሚያርግ ማህበረሰብ ያለበት አካባቢ መሆኑ ነው ትንሽ መነጋገር ያደረገው መስለኛ እሺ በዛው ወደ ጃፓን ጎራን በል እዛው ነን እሺ እዛው ነን ያለም ጤና ድርጅት እንግዲህ ጥናት እንደሚያሳየው በጃፓን በእንቅልፍ ማጣት በየአመቱ በመቶዎች የሚቆጠሩ ሰዎች ጤናቸው ተቃውሶ አለፍ ሲልም ደግሞ ህይወታቸው ያለፈ እንደሚገኝ ነው የሚያሳየው ጥናቱ ይህን ችግር ለመፍታት ያለመው እንግዲህ ኮዮጁ ፕላይውድ ኮርፖሬሽን የተባለ ኩባንያ ዜጎች ላጭር ጊዜ የሚተኙባቸው አልጋዎች በየምግብ ቤቶቹ መቅጠም መጀመሩ ተዘግቧል ማለት ነው አልጋዎቹ እንግዲህ በተለምዳዊ በሆነው መንገድ ቢሰሩ ቦታ ስለሚይዙ አግድም ሳይሆን ሽቅብ የሚቆሙ ተደርገው ተሰርተዋል ባልጋዎቹ የሚተኙት ሰዎች እንግዲህ የማንቂያ ደወል ወይም ደግሞ ይሄ አላርም የምንለውን ሞልተው በመጮት አጭር እንቅልፍ ወይም ናፕ የምትባለውን የሚተኙ ሲሆን ይሄ የተለያየ የሰውነት ክፍሎችን የሚደግፉ መሳሪያዎችም እንደተገጠሙላቸው ተገልጿል ማለት ነው አልጋዎቹ እንግዲህ እንደ ተገልጋዮቹ ቁመትና ወፍረትም የሚስተካከሉ ናቸው ነው የተባለው ሲተኛ እንግዲህ ለስለስ ያለ ሙዚቃ መስማት የሚፈልግም ካለ መስማት ይችላል ነው የተባለው በጃፓን ምግብ ቤቶች እንግዲህ ተገጥመው አገልግሎት መስጠት የጀመሩት እነዚህ የማረፊያ አልጋዎች ጅራፍ ናፕ ይባላሉ ያው አልጋዎችን በሌሎች ሰዎች በሚበዙባቸው ስፍራዎችም ለመቅጠም ታቀዷል ማለት ነው ያው ጅራፍ ናፕ የተባለው ይሄ ቀጭኔ ከመተባለው ጋር አያይዞ በማውጣቱ ነው ያው ሰራተኞቻቸው ለረጅም ሰዓት የሚሰሩባቸው እንደ ጎግል ያሉ ኩባንያዎች እንግዲህ በቢሮ ውስጥ ሰራተኞች የሚተኙባቸውን አልጋዎች በማዘጋጀት ይታወቃሉ ይህም እንግዲህ የረፍት ማጣት ቀውሱ ምን ያህል ከባድ እንደሆነም የሚያሳይ ነው ለዚህም እንግዲህ እንደ መፍትሄ የሚቀመጠው ቴክኖሎጂ መነቃቃትንና የስራ ውጤታማነትን ያሳድጋል ተብሎ ይታመናል ማለት ነው ከዚህ በፊት በቻይናም በተመሳሳይ ፋብሪካ ውስጥ የሚሰሩ ሰራተኞች የተቀመጡበት ወንበር ላይ የትንሽ ናፕ ወይም ረፍት መውሰድ ሲያስፈልጋቸው በዛው ለጥ የሚሉበት አይነት አዳዲስ የፈጠራ ክህሎት የተጨመረባቸው ነገሮችን ተመልክተን ነበር በጃፓን ደግሞ ህይወታቸውን በሚያልፍ ሰዎች ቁጥር ከዚሁ ጋር ተያይዞ እየጨመረ መምጣቱን ተከትሎ የመጣ መፍትሄ ይመስላል እንግዲህ ከጠንካራ የስራ ባህል ጋርም ተያይዞ የመጣ ነው ማለት ይቻላል መረጃዎች እነዚህን ይመስሉ ነበረ አፎሚ እናመሰግናለን መልካም ቀን ይሁንልሽ አለማችን እንዴት አደረች የሚለውን በተለያዩ ወጣም ያሉ አዳዲስ ነገሮችን የተመለከትንበት ቆይታ ነበር አሁን ደግሞ እያንዳንዱ ቀን በየለቱ የሚከናወኑ በሁነቶች የተሞላ ነው አይደል እነዚህ ሁነቶች ደግሞ ቀናትን ወራትንና አመታትን ሲሻገሩ ታሪክ ሆኖ ይዘከራሉ እኛም በሳምንቱ በታሪክ ካለፉ ሁነቶች መካከል መርጠን እናስታውስበት መሰናዶን ልናነሳሉ አዎ ዛሬ የምናረጋቸውን ነገሮችና ተግባራት መጠንቀቅ አለብን ስንል ነገ ታሪክ ሆኖ ሊያስወቅሰንም ሊያስወድሰንም ስለሚችል ነው ወደ ዛሬው የሳምንቱን በታሪክ ዘገባችን ስናልፍ ደግሞ እንግዲህ በቻይና ብዙ የውሃማ አካላት እንዳሉ ይታወቃሉ ያንግቲዝ ይባላል ይህ ወንዝ በተለይ ደግሞ ለቻይና የኢኮኖሚ መሰረት ከሆኑ ቢጫና ያንግቲስ ከሚባሉ ወንዞች መካከለ አንዱ ነው ይህ ወንዝ እንግዲህ ለቻይናያን ዘርፈ ብዙ ጠቀሜታ የነበረው ቢሆንም ነገር ግን የቀን ጎደሎ ሆኖ አንድ ቀን የጎርፍ መጥለቅለቅ አደጋ ተከሰተና በዚህ ምክንያት ደግሞ ብዙ ሺህ ሰዎች ለህልፈት እንዲዳረጉ ለመፈናቀል እንደዚሁም ደግሞ ለጉዳት እንዲዳረጉ አስችሏል ይህ የሆነው ደግሞ ነሐሴ 12 1923 ዓ.ም ተመረተ በዚህ ሳምንት እንደነበር ታሪክ ይነግረናል እንግዲህ አንቺ ነበርሽ ያዘጋጀሽውና ይሄንን ጉዳይ ከተመልካቾቻችን ጋር ተከታትለን በሌሎች ጉዳዮች እንመለሳለን አብረን እንቆይ ቻይና ባሏት የውሃ ሀብቶች በዓለም ሶስተኛ ደረጃን ትይዛለች። የሰባት ትልልቅ ወንዞች ባለቤት እንደሆነችም ይነገራል። ከነዚህ ወንዞች ውስጥ ታዲያ ለቻይና ስልጣኔ መሰረት ተደርገው የሚወሰዱት ቢጫ ወንዝና ያንግቲዝ ወንዝ መገኛም ነች። በቻይና ደቡባዊ አቅጣጫ ይገኛል ያንግቲዝ ወንዝ። በቻይና በርዝመቱ ቀዳሚ ወንዝ ሲሆን በዓለም ላይ ካሉ ወንዞች ደግሞ በሶስተኛ ደረጃነት ተቀምጧል። በርሻ ስራ ላይ ለሚተዳደሩ ቻይናውያንም የመተዳደሪያ ምንጫቸው አድርገው ኑሯቸውን ይገፉበታል። ለቻይና ዘርፈ ብዙ በረከቶች አሉት። ያንግቲዝ እንደ አውሮፓውያን አቆጣጠር ኦገስት 18 1931 በተከሰተ የጎርፍ መጥለቅለቅ አደጋ በርካታ ነዋሪዎች ከመኖሪያቸው እንዲፈናቀሉና ጉዳት ሊደርስባቸው ምክንያት ሆኗል። Thank you.
በዚህ የጎርፍ መጥለቅለቅ አደጋ 3.7 ሚሊዮን የሚገመቱ ሰዎች በቀጥታም ሆነ በተዘዋዋሪ የጉዳቱ ሰለባ እንደነበሩም ይነገራል። በወቅቱ የደረሰውን አደጋ በተመለከተ በአደጋው የሞቱ ሰዎችን ቁጥር ለማወቅ አስቸጋሪ የነበረ ቢሆንም በጀሎን ሲንግ ባንክ የሚመራው የሃይኪንግ ዩኒቨርሲቲ ባካሄደው የመስክ ዳሰሳ አደጋው እንደተከሰተ 150 ሺህ ሰው መስጠማቸውንና ይህም በመጀመሪያው ቀናት ውስጥ ከሞቱ ሩብ የሚሆነውን የሚያክል እንደሆነ አመላክቷል። አጥኚ ቡድኑ የተለያዩ ዘገባዎች በወቅቱ እንዳመላከቱት ደግሞ 140 ሺህ ሰዎች ሲሰጥሙ እንደነበረ እና 2 ሚሊዮን የሚሆኑት ደግሞ በመስጠም አደጋውና በምግብ እጥረት ህይወታቸው ሳይልፍ እንዳልቀረም አስተውቀዋል። ይህም በቻይና ከተከሰቱ የተፈጥሮ አደጋዎች ውስጥ እጅግ አስከፊውና ከ3.7 እስከ 4 ሚሊዮን ሰዎችን የጉዳት ሰለባ ያደረገ እንደነበረም አንስተዋል። ያደጋ የተከሰተው እንደ አውሮፓውያን አቆጣጠር በ1931 በዚህ ሳምንት እንደነበር ታሪክ ያስተውሰናል። አባይ ስንት አመት ነው? 50 ሊሞላይ ነው። 50 አመት ብዙ ነህ። እኔ አንተ ላይ ደርሳለሁ። ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ። በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል ያከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆኖ አያት ለተሳካ ህይወት። ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ጎብኙ ወይም በ0976 60 60 60 እና በ0977 60 60 60 ይደውሉ። አያት ዞሮ መግቢያይ። እንኳን ወደ ኢትዮ ቴሌኮም ይጥ ኢትዮ ቴሌኮም። ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ከዘመኑ ጋር የዘመነው የቴሌቪዥን ባለቤትነት ክፍያ በአዲስ አሰራር ተግባራዊ ሆኗል። ኤሌክትሪክ ፍጆታውን ወራዊ ክፍያ በተለያዩ የክፍያ አማራጮች በሚፈጽሙበት ጊዜ ካለ ተጨማሪ ሂደት ክፍያውን ይፈጽማሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና። ማቲ ታያ ነው ምን
ከመልክቶች በኋላ ተመልሰን ተገናኝተናል። ክብራን ተመልካቾቻችን ጤና ይስጥልን። ኢትዮጵያን የተከታተላችሁ ነው ከኛ ጋር ስለሆናችሁ እጅግ በጣም ደስ ይለናል። አሁን ደግሞ አንድ ርዕሰ ጉዳይ መርጠን እንግዳ ጋብዘን ማብራሪያ እንዲሰጡልን እናደርግ ነው። እንግዲህ በተለይ ክረምት ሲመጣ ደግሞ የትራፊክ አደጋ የሚጨምርበት ሁኔታ ይከሰታልና ስለ ትራፊክ አደጋ መረጃ ነው እናጋራችሁ። በ2015 በጀት ዓመት በአዲስ አበባ ከ411 ሰዎች በትራፊክ አደጋ ህይወታቸውን አጥተዋል። በተለይ ደግሞ እንግዲህ የትራፊክ አደጋ ከባለፈው ዓመት ጋር ሲነጻጸር በ7% ዝቅተኛ ወይም ደግሞ መቀነስ ቢያሳይም አሁንም ግን አሳሳቢነቱ እንደቀጠለ ነው። በዚህ ጉዳይ ላይ እንግዳ ጋብዘናል መረጃ እንዲሰጡን። የአዲስ አበባ የትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት አቅም ግንባታ ግንዛቤ ዳይሬክተር የሆኑት ብርሃኑ ኩማ ናቸው። አቶ ብርሃኑ በማለዳ እዚህ ድረስ ስለተገኙ በቅድሚያ ለሀሳቡ እናመሰግናለን። እንግዲህ እንደ ሀገር ከሚደርሰው አደጋ በጣም የሚበዛውን የሚይዘው አዲስ አበባ የተሽከርካሪ ብዛቱም በጣም ከፍተኛ ነው፣ የትራፊክ እንቅስቃሴው በጣም ከፍተኛ ነው ተብሎ ይታሰባልና ከዚህ ጋር ተያይዞ እንግዲህ ምንድን ናቸው በአዲስ አበባ አሁን እየታዩ ላሉ ቀደም ሲል ስናነሳው እንደነበረው 411 ሞት በአንድ በጀት ዓመት ውስጥ ተመዝግቧልና ምንድን ነው ዋና ዋናዎቹ መነሻ ምክንያቶች ከሚለውን እነሳና ሌሎችን ጉዳዮች እንመለከታለን። እሺ፣ ያው የትራፊክ አደጋ መነሻ የሆኑት የመጀመሪያው ከ80% የሚሆነው ሰውኛ ጥፋት ነው። ሰውኛ ስንል አብዛኛው አሽከርካሪ ነው። የአሽከርካሪ የስነ ምግባር እና የስነ ባህሪ ችግር ነው። የትራፊክ ህግና ስርዓቶችን አክብሮ አለማሽከርከር ነው ከፍተኛውን ቁጥር የሚይዘው። ይህም ማለት በደረጃ ስናስቀምጣቸው ከተፈቀደው የፍጥነት ወሰን በላይ ማሽከርከር የመጀመሪያው ነው። ጠጥቶ ማሽከርከር፣ ሄልሜት አድርጎ አለማሽከርከር ለሞተር ብስክሌት አሽከርካሪዎች፣ እንዲሁም የደህንነት ቀበቶ ለተሳፋሪዎችም ለአሽከርካሪዎችም በአግባቡ አለመጠቀም፣ እነዚህ ከፊት ያሉ ዋና ዋናዎች ናቸው። ከዚህም ባሻገር ደግሞ ሌሎች የትራፊክ ህግና ደንቦችም በአግባቡ አክብሮ አለማሽከርከር ከፍተኛውን ቁጥር ይይዛል። በተወሰነ መልኩ የእግረኛም ችግር አለ እዚህ ጋር የሰውኛ ጥፋት ስለምንድን የእግረኛውም መንገድ ሲያቋርጥ በተገቢ መንገድ አለማቋረጥና የትራፊክ ህጎችን ግራቀኙን አይቶ በተፈቀዱ ቦታዎች ዜብራ እንዲሁም የቀለበት መንገዶች ላይ ድልድዮችን አለመጠቀም እነዚህ ከፍተኛው ቁጥር የሚይዙት ናቸው። የተወሰነ የቴክኒክ ችግርም 9% የሚሆነው ከሚደርሱት አደጋዎች ውስጥ አንደኛ ነው። እሱም ዞሮ ዞሮ ወደ ሰውኛ ጥፋት የሚቆጠሩ ናቸው። አብዛኛው ቀድሞ ቼክ ቢደረግና ቁጥጥር ቢደረግ ሊደን የሚችልና ሊቀር የሚችል ነው። ከዛ ውጪ የ8% የሚሆነው በአየር ሁኔታና በአካባቢ መልክዓ ምድራዊ አቀማመጥ የሚደርስ ስለሆነ የትራፊክ አደጋዎቹ ዋና ዋናዎቹ እነዚህ ናቸው የሚባሉት። በጣም ይገርም ነው። 80% እንግዲህ የሚሆነው በሰውኛ ከሆነ በተለይ ደግሞ ስነ ባህሪ መንጃ ፍቃድ ማንኛውም ሰው ሊያወጣ ሲሄድ በጣም እንደው ማጽኖ ተሰጥቶ በትምህርቱ ላይ አተኩሮ የሚሰጠው ነገር ነው። ነገር ግን በተግባር ላይ ሲተገበር እያንዳንዳችን ላይ አንመለከተው። እንግዲህ ለአደጋ መንስኤ የሚሆኑትን በጥቂቱም ቢሆን አንስተውልናል። አደጋውን ለመቀነስ አሁን መስሪያ ቤታችሁ እየሰራ ያለው ስራ ምንድን ነው? አሁን ወቅቱ ክረምት ነው ይታወቃል። በተለይ ደግሞ በክረም የትራፊክ አደጋ በጣም የሚበዛበት ነው። ቀደም ሲል እንደገለጹትም የመኪና ምርመራ ለማድረግ የቴክኒክ እንደዚሁም ደግሞ ያለቁ ጎማዎች በጣም የመንሸራተት እድላቸው ከፍተኛ ነው። አደጋ የማስከተልም እንደዚሁ ከፍተኛ ነው እና እንዲሁ ምን እየተሰራ ነው ያለው በመስሪያ ቤታችሁ እነዚህን አደጋዎች ለመቀነስ? እንግዲህ ኤጀንሲው ከተቋቋመ ጊዜ ጀምሮ በከተማችን የመንገድ ደህንነት ስትራቴጂ ተነድፎ የመንገድ ደህንነት ምክር ቤት ተቋቁሞ በከተማ ደረጃ ምክትል ከንቲባ የሚመራ ስራ እየተከናወነ ነው ያለው። የመጀመሪያው አደጋዎቹ መንስኤ በማድረግ የአደጋዎቹ ቦታዎችና መንስኤዎች ላይ እርምጃ መውሰድ ነው፣ ማሻሻያዎችን መስራት ነው፣ ጥብቅ ቁጥጥር ማከናወን ነው። ይህም ማለት በምህንድስና ዘርፍ የሚከናወኑ ማሻሻያዎች አሉ። ለምሳሌ ከፍጥነት ወሰን በላይ ማሽከርከር የሚታይባቸው መንገዶች ላይ ተገቢውን የኢንጂነሪንግ ኢንተርቬንሽን እናደርጋለን። የፍጥነት መቀነሻ ጉብታዎችን እንሰራለን። አብዛኛው አደጋ ደግሞ ስናየው የሞት አደጋዎች በምሽት አካባቢ ስለሆነ ለሱ የሚሆኑ አንጸባራቂዎች በየቦታው ላይ እግረኞች እንዲሻገሩ እይታን እንዲጨምሩ የሚያደርጉ በሶላር የሚሰሩ አንጸባራቂዎችን እዛ ማስቀመጥ፣ ኢቨን ስፒድ ብሬከሮቹንም ስናስቀምጥ ስፒድ ብሬከሮቹ ራሳቸው የሚያንጸባርቅ ያላቸው የተሽከርካሪው ማብራቱ ሲበራበት አንጸባርቆ እንዲያሳይ ሰውም እዛ አካባቢ ያለው እንዲካሄድ ቀድመው እንዲጠነቀቁ ፍጥነታቸውን እንዲቀንሱ የሚያደርግ ምልክቱም ከተተከለው በተጨማሪ ይህንንም እናስቀምጣለን። ከዛ ውጪ ጥብቅ
የትራፊክ ህግ ማስከበር ስራን በግንዛቤ ተደገፈ የህግ ማስከበር ስራን እንሰራለን። ይሄም የፍጥነት የሚሽከረከርባቸው መንገዶች ላይ በራዳር ተጠቅመን በተለይ ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት ከፍተኛ ቁጥጥር እናደርጋለን። ከኮቪድ ጋር ተያይዞ ተቋርጦ የነበረው የአልኮል ቴስተርም አሁን ተጀምሯል። እሱም ዋና ዋና ለዚህ ተጋላጭ በሆኑ አካባቢዎችና አደጋዎቹ በተደጋጋሚ የሚበዙባቸው ቦታዎች ላይ እንሰራለን። ሌላኛው የግንዛቤ ማስጨበጫ ስራ ነው። ይሄ ህብረተሰቡን የማንቃት ስራ ነው። በሁሉም ዘርፍ የአጭር ጊዜና የረጅም ጊዜ እቅዶች አሉ ነው የምንሰራቸው። በአጭር ጊዜ አደጋዎቹ የሚከሰቱባቸው አካባቢዎች ላይ የቅስቀሳ ጎዳና ላይ ቅስቀሳ የማድረግ የባለድርሻ ተቋማትን እንደ የሃይማኖት ተቋማት፣ ትምህርት ቤቶች እነዚህ የመሳሰሉትን ግንዛቤ ማስጨበጥ፣ አሽከርካሪዎችን ግንዛቤ ማስጨበጥ፣ ከዚህ በዘለለ ደግሞ በረዥም ጊዜ ትውልድን ለመቅረጽና መጪው ትውልድ ከትራፊክ አደጋ ራሱን ጠብቆ እንዲያርግ በትምህርት ካሪኩለም ተካቶ የመንገድ ደህንነት በትምህርት እየተሰጠ ነው የሚገኘው። ስለዚህ ይሄ ነገ አሽከርካሪም የሚሆኑት እግረኛም የሚሆኑትም ከልጅነታቸው ይሄን እያዩ እየተማሩ በተግባር እያዩ እንዲያልፉ እየተሰራ ነው የሚገኘው። ከዛ ባሻገር እንግዲህ በርካታ ተቋማት ጋር ቅንጅታዊ አሰራርን በማጠናከር በተለይ አሁን ክረምት ወቅት በመሆኑ ከአዲስ አበባ ከተማ አሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ጋር በመሆን ድንገተኛ ፍተሻዎችን መንገድ ላይ የማድረግ ስራ፣ አብዛኞቹ አሽከርካሪዎች ጎማቸው ሊሾ የሆነ ስፖኪያቸው የማይሰራ የዝናብ መጥረጊያ የማይሰራ ብዙ ነገሮች ችግር ያለባቸውን በመፈተሽ እሱን ስርዓት እንዲይዝና እነሱም እንዲጠነቀቁ የማድረግ ስራ እየሰራን ያለ ነው። በቁጥጥሩም በትምህርት ዘርፍም በቅንጅታዊ አሰራርም ተጠናክረን ያው የትራፊክ አደጋ ሲባል በአንድ ተቋምና በአንድ ቡድን የሚመለስ አይደለም። የሚያጠፋውም የሚጎዳውም ሁሉንም ዜጋ ነው። ይሄንን ለመቅረፍ የምንችለውም ደግሞ አብረን ተረባርበን ነው። 7% 30 ሰው መቀነሳችን ብቻ ሳይሆን 411ም ሰው እያንዳንዱ ህይወት ጀርባ ስንት ሰው አለ? ከአንድ ሰው ሞት ጀርባ ኢቨን አሽከርካሪውም ተጎጂ ነው። የሱም ቤተሰብ ይበተናል፣ እስር ቤት ይገባል። ስለዚህ ይሄንን ማህበራዊ ቀውስ ያስከተለ ያለውን ችግር ለመቅረፍ ሁሉም ሰው ተረባርቦ መስራት አለበት። ይህን ሲሆን ይሄ በባለቤትነት እየመራ ያለ ነው። በስትራቴጂም ተነድፎ እየተከናወነ የሚገኝና ውጤቱም ጥሩ ነው ቢባልም ሙሉ ለሙሉ የሰው ህይወት መጥፋት እስካልቆመ ድረስ ብዙ መስራት የሚጠበቅብን ነው የሚሆነው። እንደው አቶ ብርሃኑ ከዚሁ ጋር እያይዘን ብናነሳው ደስ የሚለኝ አሁን ሲያነሱት ነበር፣ በተለይ እንደው አንዳንድ ጊዜ ከህሊናው የተጣላ ሰው የሚያጋጥመን ሁኔታ አለ። ዋይፕሱ የማይሰራ ሰው አሽከርካሪ እጁን እያወጣ ዋይፕሱን እንዲህ ወደ ላይና ወደ ታች እያደረገ የሚያሽከረክርበት የደህንነት ቀበቶ ለምሳሌ የተቀመጠበት የምናያቸው ታክሲዎች ላይ በተለይ የምናያቸው አጋጣሚዎች አሉና በትክክል እዚህ ላይ ምን ያህል ቁጥጥር ይደረጋል? በአንድ በኩል፣ በሌላ በኩል አሽከርካሪዎች የሚያነሱት አንድ ቅሬታ ምንድን ነው? በተለይ ስታንዳርዳቸውን ያልጠበቁ አንጸባራቂ የሌለባቸው ስፒድ ብሬከሮች እዚህም እዛ እንደ ካር ብሬከር እየሆኑ ያለበት አጋጣሚ አለ። በዚህ ምሬት ውስጥ እሱም ለተጨማሪ አደጋ ሊያጋልጠን ስለሚችል በጥናት ላይ የተመሰረተ ዓለም አቀፍ ስታንዳርዶችን የጠበቁ አሰራሮች አዲስ አበባ ላይ አይታዩም የሚሉ ሁሉም ባይሆኑም የሚሉ አካላት አሉ እና ይህንን እንዴት ያዩታል? እሺ፣ የመጀመሪያውን ስናየው የቁጥጥሩን ስራ አሁን በአዲስ አበባ ከተማ የሲት ቤልት መጠቀም ባህል ሆኗል። ማንኛውም ከክፍለ ሀገርም ይምጣ ከየትም ይምጣ አዲስ አበባ ሲመጣ እዚህ ጥብቅ ነው ተብሎ እየተደረገ ነው የሚሄደው። ልክ ከአዲስ አበባ ክልል ሲወጡ ነው እያወለቁ የሚሄዱት። እኛም በተለያየ አጋጣሚ ስንሄድ እናያለን። ነገር ግን አሁን ቅድም እንደጠቀስከው የታክሲ አሽከርካሪዎች ጋር ችግር አለ። ተሽከርካሪዎቹም ያረጁ ስለሆነ ቀበቶዎቹን የደህንነት ቀበቶ ዝም ብሎ የተቀመጡና ሰዎች ሾልኮ ገብቶ የሚወጡ ነው ያለውና እሱን አሁን በቀጣይ በደንብ የምንሰራበት ነው የሚሆነው። ይሄ ጉለት አለ። ዞሮ ዞሮ ዋናው እንዲጠቀሙ ነው እንጂ እንዲያስመስሉ አይደለም። ህይወታቸውን ለማዳን ነው እኛ የምንሰራው። ከዛ ውጪ ያሉትን አሰራሮች ይሄ የስፒድ ብሬከሩ መጀመሪያ አካባቢ ሲሰሩ የነበሩት ችግር አለባቸው። አቶ ትልቅ ናቸው፣ ስታንዳርዳቸውን ይጠበቁ አይደሉም። ከዛ ወዲህ ግን የነበሩትንም የማሻሻል ስራ እየተከናወነ ነው ያለው። የቀለም ችግር ይታያል አብዛኛው ቦታ ላይ። የከተማችን ሁኔታ ስናይ የአየሩ ሁኔታው ዝናባማ ነው ረዥም ጊዜ። የቀለም አሁን በአሁን ሰዓት በዝናብ ሰዓት ቢቀባ ወዲያው ነው የሚጠፋው። እሱ ችግር አለ። እሱን ለመቅረፍ ግን አሁን የራበር ስፒድ ብሬከሩን ነው ተግባራዊ ያደረግ ነው። የፕላስቲክ እንደ በፊቱ በጣም ትልቅ ያሉና አነስተኛና በደንብ የሚታይ ስታንዳርዱን የጠበቀ ይህ እንግዲህ በሂደት በአንድ ጀንበር የሚቀረፍ አይደለም። ሂደት ነው መተንበታል። ለቀጣይ ግን ይሄን አስተካክለን ሙሉ ለሙሉ አሁንም ከተማ ውስጥ አዲስ የሚሰራ የለም ከዛ ውጭ
በኮንክሪት የሚሰራው ቀርቷል አቆማናል እሱ ስለዚህ ይሄንን በቀጣይ ይሄን የማስተካከሉ ስራ የወቅታዊ ሁኔታው የቀለም የቀባቱን ችግር የነበረውና በጫራታ ወዳድረን ነበር አሁን ግን አስፈላጊ ግብአቱንም የሰው ኃይሉንም አሟልተናል በራሳችን አቅም ስለምንገነባ ስለምንቀባ ቀለሙም ችግር ያለባቸው ቦታዎች ላይ ኢቭን የእግረኛ ዜብራዎች ሁሉ ችግር ያለባቸው አሉ እነሱን ሁሉ ቀብተን አስተካክለን ይሄን ሁሉ ፈተን የአሽከርካሪዎቹንም ጥያቄ ምን ስበት ሁኔታ ይኖራል ያልካም ነው እንደው ፀሐይም ብቻ ዝናብም ብቻ አይደለም በፀሐይ ወቅትም ብዙ መኪናዎች ስለሚተላለፉባቸው እንደ ዜብራ ያሉ ስፒድ ብሬከሮች ደግሞ አንዳንድ ጊዜ ለአደጋ መንስኤ ሊሆኑ ይችላሉ በፍጥነት የሚመጣ ሰው ቀድሞ ብሬከር እንዳለ ፕሪዲክት ወይ የሚያሳየው ቀለሞቹ ናቸው አ ካለበለዚያ ግን በፍጥነት የሚመጣ ሰው ለሌላ አደጋ እንደው ካር ብሬከር ውስጥ ጥሩ ነው ቁስ ነው የሚሰበረው የሆነ ነገር ነው ተተካለ ነገር ግን የሚያስከትለው አደጋ አስከፊ ነውና እንደው ከዚህ በላይ ብናወራበት ሁሌም ብናወራበት ሊወራበት የሚገባው ጉዳይ ነው ምክንያቱም እንደ ሀገር ብዙ ሰዎችን ያጣንበት ሙራሃንን ልጆችን ታዳጊያንን በጣም ብዙ አሰቃቂ የሆኑ የትራፊክ አደጋዎችን እየሰማን ያለንበት ነው አሁንም እኛም እንደ ሚዲያ ይሄንን ጉዳይ እስከሚቀነስ ድረስ ተከታትለን ወደናንተ መናደርስናም የሆነው አቶ ብርሃኑ ኩማ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ መንገድ ደህንነት አቅም ግንባታ ግንዛቤ ዳይሬክተር በማለዳ አዚህ ደስ ተገኝተው ለሰጡን ማብራሪያ እጅግ በጣም ነው የምናመሰግነው። እኔም አመሰግናለሁ። ሰላም ነው። ማቲ ያና ጉሚ ኒ ይዳት ጉሚ ኒ እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር የሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ተመለሰናል አሁን ደግሞ የኢኮሜርስ መረጃችንን የምንመለከትበት ሰዓት ላይ ነው የምንገኘው የዚህ የኢኮሜርስ ዘገባችን ስፖንሰር ደግሞ ኦሮሚያ ባንክ ነው እናመሰግናለን አዎ እንደዚሁም ደግሞ የጤና ኢንስተሊንግ ኢትዮጵያ አጋራችን ኢትዮ ቴሌኮም ነው አጋሮቻችንን ከልብ እናመሰግናለን እንግዲህ ወደ ተከታዩ ርዕሰ ጉዳያችን ስናልፍ በኢኮሜርስ ደረጃ በተለይ በኢንተርኔት ግብይት በጣም ስሙ የገነነውን አማዞንን ነው የምናነሳው የአማዞን ኩባንያ ባለማችን ትልቅ ለውጥ ካመጡ የቴክኖሎጂ ኩባንያዎች መካከል የሚጠቀስ ነው አሁን ላይ ባለማችን ቁጥር 1 የኢኮሜርስ የመገበያ ኩባንያም እንደሆነ ይነገራል። አዎ ኩባንያው ታዲያ በአለም ላይ ከ300 ሚሊዮን በላይ ቋሚ ደንበኞች እንዳሉት ይነገራል። ባለፈው የፈረንጆቹ አመት ደግሞ ከ514 ቢሊዮን ዶላር በላይ ገቢ ስለማስገኘቱ መረጃዎች አመላክታሉ። የኢኮሜርስ ኩባንያ የሆነውን አማዞንን በተመለከተ ባልደረባችን ጌታቸው ባልቻ ያዘጋጀው ጥንቅር አለ አብረን እንከታተለው። Thank you.
wake-up call was finding this startling statistic. Amazon kubaniyan indemeserete yanakany ba 1994 yeneberew yedregetz tetekamiyoch quter asdenaki edgetno. በጊዜው የደረጃ ተጠቃሚዎች ቁጥር በየአመቱ በ23 ጥፍ ነበር የሚያድገው። በዚህ ደረጃ የሚያድግ ነገር አልነበረም። እንግዳ ክስተት ነበር። ይህ ሁኔታም ምን አይነት ቢዝነስ ሊያስጀምረኝ ይችላል የሚለውን እንዳስብ አደረገኝ። We talk about it as customer obsession as opposed to competitor obsession. ከደንበኞቻችንና ከተፎካካሪዎቻችን የትኛው ላይ ማተኮር አለብን በሚለው ጉዳይ ላይ እንከራከራለን። ብዙ ኩባንያዎች ከሌሎች ኩባንያዎች ጋር ያላቸው ፉክክር ላይ ያተኩራሉ። እኔ ግን ለደንበኞች የምንሰጠው አገልግሎት ላይ ማተኮር እንዳለብን እናምናለን። ደንበኞች ሁልጊዜም እርካታ የላቸው፣ ሁልጊዜም የተሻለ አገልግሎት ይፈልጋሉ። ምንም ያህል ተፎካካሪን ብትበልጥ ደንበኞች የበለጠ አገልግሎት ይፈልጋሉ። ይህም ለበለጠ ስራ ያነሳሳል። የኛ ኩባንያ የስኬት ሚስጥር የሚሆነው ነው። የኢትዮጵያ ቴሌቪዥን ነው። ጤና ይስጥልኝ። ኢትዮጵያን ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አሁን ደግሞ ወደ ሁለተኛው ርዕሰ ጉዳይ አልፈን እንግዳ ጋብዘን ቆይታ ወደ ምናረግበት ርዕሰ ጉዳይ ልናልፍ ነው። እንግዲህ በአዲስ አበባ ከተማ አስተዳደር በያዝነው በጀት ዓመት በ2015 ዓመተ ምህረት ማለት ነው የክረምት በጎ ፍቃድ ስራ ላይ ከ2 ሚሊዮን በላይ በጎ ፍቃደኞች እየተሳተፉ ይገኛሉ። በዚህም ደግሞ ከ3.5 ቢሊዮን ብር በላይ ለማዳን እየተሰራ ነው የሚገኘው። በአዲስ አበባ ከተማ አስተዳደር ያለውን የ2015 ዓመተ ምህረት የክረምት በጎ ፍቃድ ስራ ሙሉ መረጃውን ሊያስቃኘን ባልደረባይ እንግዲህ ምስክር ስናፍቅ ከአጠገቤ ተነስቷል። እንግዲህ በአሃዛዊ መረጃዎች የታገዘ ቁጥሮች ያሉበት ነው። እሱን ተከታትለን ስንመለስ ከምስክር ጋር ሆነን እንግዳችንን ተጨማሪ ማብራሪያ እንዲሰጡን እንጋብዛቸዋለን። ወደ ምስክር እንለፍ። አመሰግናለሁ ሜሮን። እንግዲህ የበጎ ፍቃድን ስናነሳ የሰው ልጆች በቀን ለልባቸው የሚያከናውኑት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን የሚሰጡበት ተግባር ነው። ይህ በተለያዩ የዚህ ዘርፍ የሚያጠኑ አካላት እንደሚያነሱት እንደውም የሰው ልጆች ራስ ወዳድነታቸውን የሚሽሩበት አንዱ መንገድ በጎ ፍቃደኝነትን ይላሉ። በአዲስ አበባ ከተማ ያለውን የበጎ ፍቃድ እንቅስቃሴ እናስቃኛቸዋለን። እንግዲህ በአዲስ አበባ ከተማ የዚህ የበጎ ፍቃድ አገልግሎት ከግንቦት 1 እስከ መስከረም 30 በስፋት አመቱን ሙሉ የሚከናወን ተግባር ነው። ነገር ግን በተለየ መንገድ ደግሞ የክረምት ወራትን እየጠበቀ የሚከናወነው የክረምት የበጎ ፍቃድ አገልግሎትን ለማስጀመር ቀደም ብሎ የተሰራ ስራ ነው። ከግንቦት 1 እስከ መስከረም 30 ድረስ ይቆያል። የሚከናወንባቸው ዘርፎችን ደግሞ ስንመለከታቸው የከተማ ግብርና፣ የመንገድ ትራፊክና የማህበራዊ ሚዲያ መስክ ይገኝበታል። በተለይ ደግሞ የመንገድ ትራፊክን ስንመለከት የተለያዩ በጎ ፍቃደኞች
እግረኞችን የማስተናበር አሽከርካሪዎችን የማስተናበርና ያለውን የትራፊክ ደህንነት የማስጠበቅ ስራ ላይ በስፋት ይሰማሩ አዲስ አበባ ከመንመለከታቸው ጉዳዮች መካከል ይገኝበታል። በከተማ ግብርናም የተለያዩ ስራዎችን እየሰራሉ ማለት ነው። በዚህ የአጠቃላይ የበጎፍቃር ተግባር ውስጥ ወደ 2 ሚሊዮን የሚሆኑ ሰዎችን ለማሳተፍ እንቅስቃሴ እየተደረገ ነው የሚገኘው በዚህ በአዲስ አበባ የበጎፍቃር አገልግሎት ማለት ነው። በዚህም በተለይ ደግሞ በገንዘብ ሲተመን በአጠቃላይ ወደ 3.5 ቢሊዮን ብር የበክል የሚያወጣውን በመደበኛው እንቅስቃሴ ልንሸፍነው የማንችለውን በዚህ የበጎፍቃር አገልግሎት ለማሳካት እየተሰራ ነው የሚገኘው። በተለይም በመደበኛው የመንግስት እንቅስቃሴ ውስጥ እነዚህ ነገሮች ለማከናወን እጥረት ሊያጋጥም ይችላል። ነገር ግን ይሄንን የሚያክል አቅም አለን እንደማለት ነው። ከዚህ ጋር ተያይዞ እንግዲህ ስካውን ባለው ሁኔታ 1.5 ቢሊዮን ብር ያክል ከዚህ በላይ የሚሆነው ብር ማሳካት እንደተቻለ ይተቀሳል ማለት ነው። ቀደም ሲል እንዳልኩት እንግዲህ ወደ 3 ቢሊዮን ብር ያክል ለማግኘት ከዛ በላይ ከግማሹ በላይ ማከናወን ተችሏል ማለት ነው። አሁን ደግሞ የቀሩት ቀናት በጣም ጥቂቶች ናቸው። በእነዚህ ጥቂት ቀናቶች ውስጥ እስከ በቅዱ መሰረት ለመጓዝ ማለት ነው። ይህንን ለማድረግ እስካሁን የተሰራው ስራ 1.5 ቢሊዮን ብር ያክል በገንዘብ መተካት ችሏል ማለት ነው። እንግዲህ በጎ ፈቃደኞችን በማስተባበር የተለያዩ ስራዎች ይከናወናሉ። እነዚህ በጎ ፈቃደኞች ደግሞ ቀደም ሲል እንዳነሳሁት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ጭምር የሚሰጡ ናቸው። በዚህ በበጎነት ውስጥ ደግሞ በጎ ከሚያደርጉት በላይ በጎነትን የሚቀበሉ ሰዎች የሚሰጣቸው የመንፈስ እርካታ በጣም የተለየ ነው። በተለይ ደግሞ ይህንን የሚያከናውኑ ደግሞ በብዛት ወጣቶች ሲሆኑ ባደጉት ሀገራት እንደሚታወቀው በጎ ፈቃደኝነት እንደ አንድ መስፈርት ነው። ለምሳሌ ለስራ የሚወዳደሩ አካላት በጎ ፈቃደኞች ከሆኑ በዛ በጎ ፈቃደኝነታቸው እንደ አንድ ተጨማሪ እድል ይቆጠርላቸዋል። ስለዚህ በበጎ ልብ ተነሳስተን አዲስ አበባን ጨምሮ በሌሎች የሚያገሪቱ አካባቢዎች የሚገኙ በጎነትን የሚሹ ሰዎች አሉና ለነዚህ ሰዎች ልንደርስላቸው ይገባል። ቀጣይ ጉዳያችንም የሚሆነው ከዚህ ጋር የተያዘ ነው። ክብሯን ተመልካቾቻችን ከመሸጋገሪያ በኋላ سنመለስ በአዲስ አበባ እየተከናወነ ያለው የበጎ ፈቃደኝነት ተግባር ምን ይመስላል የሚለውን እኔና ሜሮን ከእንግዳ ጋር ቆይታ እናደርግበታለን። አብረን እንቆይ። መረጃዎቹን አስከ እንድንከታተል አድርገን ተመለሰናል። ቀደም ሲል ምስክርም እንደገለጸላችሁ እዚህ ጉዳይ ላይ ቆይታ እናደርጋለን። ኮሚሽነር አብርሃም ታደሰን ጋብዘናል። በአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና ማስተባበሪያ ኮሚሽን ኮሚሽነር ናቸው። በጣም እናመሰግናለን በማለዳ እዚህ ስለተገኙ። እኔም በጣም አመሰግናለሁ ስለጋበዛችሁ። እንግዲህ እንኳን ደህና መጡ ብለናል። በተለይ በዚህ የበጎ ፈቃድ ስራ ላይ ቀደም ሲል ያነሳናቸው መረጃዎች አሉ፣ ግን በጣም በትኩረት ተሰጥቶ እየተሰራባቸው ያሉት ዘርፎች የትኞቹ ናቸው የሚለውን እንለይና ከሱ ተነስተን ሌሎችን ጉዳዮች እናነሳለን። የትኞቹን ዘርፎች ነው በጣም በስፋት ተሰጥቶ በአዲስ አበባ ከተማ እየተሰሩ ያሉት የበጎ ፈቃድ ተግባራት? እንግዲህ ቅድም እንዳነሳው ከግንቦት እስከ መስከረም የሚቆየው መርሃ ግብራችን 14 ፕሮግራሞች 18 መርሃ ግብሮች አሉት። ስለዚህ በእኛ በኩል ሁሉም በታቀደላቸው መሰረት ትኩረት አግኝተው እየተከናወኑ የሚገኙበት ሁኔታ ነው ያለው። ነገር ግን ከፕሮግራም ፕሮግራም ደግሞ የሚፈልገው ሀብት እና የሚሳተፍበት የሰው ኃይል መጠን ስታየው ደግሞ ልዩነት ሊኖረው ይችላል ማለት ነው። ከዚህ አንጻር እንግዲህ የቤት እድሳት መርሃ ግብራችን ትንሽ ለየት ያለና ሰፋ ያለ የሰው ኃይልም የሚያሳትፍ ሰፊ ሀብትም የሚጠይቅ ነው። እንግዲህ በዚህ የክረምት ወቅት 3500 ቤቶች ነው ገንብተን አድሰን ለማስተላለፍ ያቀር ነው። እስካሁን ድረስ 2620 ቤቶች ኦልሞስት በግንባታ ውስጥ ይገኛሉ። ወደ 800 የሚጠጉት ደግሞ ተጠናቀዋል ማለት ነው። ይሄ ቤት እድሳት መርሃ ግብር እንደ በፊቱ ወይም ደግሞ ባለፉት ጊዜያት እንደነበሩት ባሉበት የማደስ ብቻ ሳይሆን ከ80% በላይ የሚሆነው ፈርሰው በአዲስ መልክ የሚገነቡ ናቸው። ያ በአዲስ መልክ ብቻ የሚገነቡ ሳይሆን ደግሞ ከአንድ ወለል እስከ አምስት ወለል ድረስ ያላቸው ደረጃቸውን የጠበቁ ለኑሮ የሚመቹ የከተማዋን ውበት የሚጠብቁ በዛው ልክ ደግሞ ለነዋሪዎቹ ለኑሮ ምቹ የሆኑ የመኖሪያ ቤቶች በመገንባት በጣም ከተጎሳቆለ ለመኖር ከማይመች ቦታዎች ነው እየቀየርን ያለነውና ከዚህ አንጻር ሰፊ
ስራ እየሰራንበት የምንገኘው ነው። ያረንጓዴ አሻራ መራሃ ግብር በጥሩኔታ እየሄደ ያለ ነው። ቅድም እንዳነሳው በሌሎችም ዘርፎች በውበት በጽዳት በመንገድ ትራፊክ ደግሞ ከ5000 በላይ ወጣቶች በ130 አደባባዮች ብርዱን ዝናቡን ሳይሉ ህብረተሰቡን ከትራፊክ አደጋ ለማዳን በተለይ ደግሞ ይሄ አደጋ አምራች የሚባለውን ኃይል የሚያሳጣ ነው። በዛው ልክ ደግሞ የቤተሰብ ቀውስ የሚፈጥር ስለሆነ ይሄን ለመቀነስ እየሰሩ ያሉበት ነው። ሌላው አንድ ጻን ለአንድ ቤተሰብ የሚል መራሃ ግብር አለ በአዲስ አበባ። ይሄ ትውልድ የመገንባት አካል ይሆነና በቅርቡ ደግሞ ወደ 100 የሚሆኑ ህጻናትን የሚረከቡልን ስፖንሰር አግኝተናል። በቅርቡ ጊዜ ምናስረክብ ይሆናል። ከህፃንነት እስከ ዩኒቨርሲቲ የሚደግፉ ባለሀብቶችን በማስተባበር እንደዚሁም ደግሞ ህፃናቱ ጥሩ እንክብካቤ እንዲያገኙ እንግዲህ አዲስ አበባ አንዱ በልዩ ሁኔታ እየሰራች ያለችው የህፃናት ላይ ትኩረት በማድረግ የትውልድ ግንባታው አካል ማድረግ በጎነትም ታስቦ እየተሰራ ያለበት ነው። የክረምት ማጠናከሪያ ትምህርትም እንደዚሁ ትኩረት ሰጥተን እየሰራን ያለንበት ነው። እሱ ብቻ ሳይሆን ግን እነዚህ ፕሮግራሞች እየተፈጸሙ ወሰን ተሻጋሪ የምንለው የበጎ ፈቃድ አገልግሎት አለ። ይህን ደግሞ በኦሮሚያ አካባቢ፣ በሲዳማ፣ በድሬዳዋ እስካሁን ድረስ ወጣቶቻችን ሄደው ልምዳቸውን አካፍለው በበጎ ፈቃደኝነት ተሳትፈው በማህበረሰቡ ውስጥ ደግሞ የእርስ በርስ መስተጋብርና አብሮነት እንዲጠናከር በሚያስችል መንገድ እየተሰራ ይገኛል ማለት ነው። እንግዲህ ሁሉንም ፕሮግራም መግለጽ ለማይቻል እንጂ በሁሉም ፕሮግራሞች ውስጥ ትኩረት ሰጥተን እንደ አዲስ አበባ ከተማ አስተዳደር በጣም ከፍተኛ ትኩረት ተሰጥቶት በየደረጃው የሚገኘው አመራሩ ነዋሪው ባለሀብት ደግሞ በከፍተኛ ሀብት ቅድም ስታነሳው እንደነበረው አሁን 1.5 ሳይሆን አሁን ስራ ውስጥ የገባው 2.3 ቢሊዮን ብር የሚገመት ወደ ስራ እንዲገባ ተደርጓል ማለት ነው። ስለዚህ ይሄ የሚያሳየን በየጊዜው ያደገ የመጣ ያለበት ሁኔታ ነው ያለው። ያካባቢ ገጽታን በመቀየር ጭምር ትልቅ ለውጥ እየመጣ ነው። ማህበረሰቡም አሁን ያለው ትብብር ተሳትፎን ስታየው በጣም ሰፋ ያለ ወጣቶቻችን በሰፊው እየተሳተፉ ነው። ነዋሪው እየተሳተፈ ነው። ባለሀብቶች ደግሞ በልዩ ሁኔታ እንደዚህ እየተሳተፉ ነው። ነጻ ህክምና ካለፉት ጊዜያቶች በጣም በሰፊው እየተሰራበት ያለ ካቀርነው በላይ እየሄደ ነው። በጣም ብዙ የህብረተሰብ ክፍሎች እንግዲህ በአቅም ማነስ ምክንያት ጤናቸውን ለመንከባከብ ይቸገራሉ። እነዚህን በመደገፍ ረገድ ካለፉት አመታት እንደውም በተለየ መንገድ ህክምናን ጭምር በጨመረ መንገድ እየሄደ ነው። የደም ልገሳ መርሃ ግብራችን ከ15000 በላይ ዩኒት ደም እስካሁን ድረስ መሰብሰብ ተችሏል ከከተማው ወጣቶች። ይሄ ይቀጥላል ማለት ነው። እና በአጠቃላይ ስናየው የአዲስ አበባ ከተማ አስተዳደር የበጎነት ተግባር ባህል እየሆነና በየጊዜው ለውጥ እያመጣ በማህበራዊም በኢኮኖሚም ዘርፍ የማህበረሰባችን ተጠቃሚነት እያረጋገጠ ከዛ በላይ ግን ትብብር አብሮነትና መተጋገዝም ከፍ እያደረገ ያለበት ወቅት ላይ እንገኛለን። መልካም። እንደው ቀደም ሲልም የቤት እድሳቱንም እያወሩ ነበር። እንደዚሁም የመንገድ ቱቦዎችን ማጽዳት አለ። በተለይ ክረምት ሲሆን ጎርፎች አስቸጋሪ የኑሮ ሁኔታ ውስጥ ያሉ የማህበረሰብ ክፍሎችን የመጉዳት አቅማቸው ከፍተኛ ነው። ና 14 ፕሮግራም 18 መርሃ ግብር ቀላል አይደለም። ና በብዙ ዘርፎች የተሳተፋችሁ ትገኛላችሁ። እንደው የቤት እድሳቱን ስታከናውኑ ማን ነው የሚያከናውንላችሁ? ባለሀብቶች ናቸው ወይስ የመንግስት አካላት ናቸው ድጋፍ የሚያደርግላችሁ? እነማን እንደሆኑ ቢነግሩን። በምንስ አይነት መስፈርት ነው ቤት የሚታደስላቸው ሰዎች የሚመረጡት? ከዚሁ ጋር እንደው አያይዘው ደግሞ ቀደም ሲልም የተለያዩ ማህበረሰብ ክፍሎች የተሳተፉ እንደሚገኙ ገልጸውልናል። ና ከግንቦት እስከ መስከረም 30 ባለው ጊዜ ውስጥ ነው ይህ የክረምት በጎ ፈቃድ አገልግሎት የሚከናወነው። ና እንደው ይህ ተነሳሽነትን የተገኘው በገንዘብም ሲቀየር ቀላል አይደለም። 3.5 ቢሊዮን ብር ለማትረፍ መሰራት ማለት ቀላል የሚባል አይደለም። ና እንደው ይህንንስ በበጋው ለማስቀጠል ምን ታስቧል? በእርግጥ ወጣቶች በክረምት ወቅት ተማሪዎችም የዩኒቨርሲቲ ተማሪዎችም የሚሆኑ የሃይስኩል ተማሪዎችም የሰው ሀብቱን የሰው ኃይሉን የወጣቱን የማግኘት ኦፖርቹኒቲው ከፍ ይላል ክረምት ላይ ሲሆን፣ ግን ይህንን ስራ በበጋውም አጠናክሮ ለመቀጠል ምን ታስቧል? በጣም አመሰግናለሁኝ። እንግዲህ የአዲስ አበባ ከተማ አስተዳደር የክረምት በጎ ፈቃድ በልዩ ሁኔታ ይሰራ እንጂ ካለፉት 5 ዓመታት ጀምሮ በጋና ክረምት አመቱን ሙሉ 366 ቀኑን ጭምር በጎነት እንግዲህ በጎነት በህይወታችን ውስጥም አብሮ ያለ ስለሆነ የማይቋረጥ ተግባር ነው። ነገር ግን ምንድነው የክረምት በጎ ፈቃድን አጠር አድርገን ልናደርግ የቻልነው ቅድም ባልሻቸው ምክንያቶች፣ በቀላሉ ተማሪዎች ረፍት የሚሆኑበት ጊዜ ነው። በአጠቃላይ ደግሞ ብዙ ስራዎቻችን የምናጠቃልልበት ወቅት ስለሆነ ብቻ ክረምት ላይ ደግሞ በልዩ ትኩረት እንድንሰራው በማሰብ እየተካሄደ ያለ ነው።
በዚህ ረገድ ለምሳሌ የድሳት ቤቶች ሌሎችን ለመለየት የኛ ተቋም የበጎ ፍቃድ ብቻ ሳይሆን የህብረተሰብ ተሳትፎ የሚባሉ ተግባራት አሉ እሱን ያከናውናል። በከተማችን 4992 ብሎኮች አሉ። እነዚህ ብሎኮች ራሳቸውን የቻሉ 39936 ኮሚቴዎች አሏቸው። በአንድ ብሎክ ውስጥ 8 ኮሚቴ አለ። ስለዚህ የቤት ድሳቱን የማድ ማጋራት የነጻ ህክምና ሌሎች ድጋፎችንም የመለየት ስራው የሚሰራው በዚህ የማህበረሰብ ከህብረተሰቡ በተመረጡ ኮሚቴዎች የመለየት ስራ ይሰራል ማለት ነው። ስለዚህ በዚህ መንገድ መስፈርት አለን እኛ ስታንዳርድ አለን ምን አይነት ቤት ነው የሚታደሰው። እንደምታውቁት ሁሉንም አዳርሰን አልጨረስንም አሁን ብዙ ፍላጎቶችም አሉ። አሁን እየሰራናቸው ያለው ቤቶች በጣም ስታንዳርዳቸውን የተበቁ ምናልባት ለነጸጽር እንትን ካልሆነ ሪል ስቴት ሊመስሉ የሚችሉ ቤቶች ናቸው የሚገነቡትና ብዙ ሰው ፍላጎት አለው ማለት ነው። ስለዚህ ሁሉንም ሰው ፍላጎት ግን በአንድ ጊዜ ማሟላት ስለማይቻል በቅድ በቅድ አድርገን በበጋ በክረምት እየከፋፈልን ስለምንሰራ ብቻ ካልሆነ በስተቀር ቤቶቹ የሚለዩበት መስፈርት አለ። ምን ያህል ደረጃ ላይ የደረሱ ናቸው፣ ህጋዊ መሆን አለባቸው፣ የግንባታ ፍቃድ ወጥቶባቸው ነው የሚሰሩት ማለት የከተማዋን ህግ ባከበረ አግባብ የሚካሄዱ ነው የሚሆኑትና እነዚህን ስንለይ ህብረተሰቡ ደግሞ እውቅና እንዲኖረው ባይዚያ አንዳንድ አካባቢ ስለይ ከኔ ከሌብስበታል ብሎ የሚሉበት ሁኔታ አለ። ጥያቄም የሚያቀርበው አለ እኛም ልንሳተፍ ይገባል ብለው ያቀርባሉ። ግን ተገቢ ሆነ መለየት ስለሚካሄድ ያንን ለመለየት በዚህ መንገድ እንደው ካለን ጊዜ አንጻር ድጋፉንስ የሚያደርጉላችሁ ባለሀብቶችም ከሆነ በዚህ ጥሪም እንዲያስተላልፉ ነው። ትክክል። የከተማችን ባለሀብቶች በሁሉም ደረጃ በከፍተኛ በመካከለኛ በዝቅተኛ ደረጃ ያለው የንግዱ ማህበረሰብ ሁሉ በዚህ ውስጥ ይሳተፋል። ከዛ ባሻገር ተቋማትም ተሳትፎ ያደርጋሉ። አዲስ አበባ አስተዳደር ውስጥ የሚገኙ በፌደራልም የሚገኙ ተቋማት ድጋፍ ያደርጋሉ። ባለድርሻ አካሎቻቸውን በማስተባበር ቤቶች ይገነባሉ፣ ማዕድ ያጋራሉ፣ ነጻ ህክምና ይሰጣሉ። ይህንን ሁሉ በማስተባበር ረገድ የፌደራልም የአዲስ አበባ ከተማ አስተዳደር ተቋማትም በጣም በትኩረት ክረምትን በልዩ ዝግጅት ተዘጋጅተው ገብተው ድጋፍ ያደርጋሉ ማለት ነው። ከዛ ሌላ ደግሞ በጉልበታቸው በእውቀታቸው የሚሳተፉ ደግሞ መላው ነዋሪዎችና በተለይ ደግሞ የከተማችን ወጣቶች ትልቁን ሚና ይጫወታሉ። አቶ አብርሃም ታደሰ የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር በማደላደር ተገኝተው የክረምት በጎ ፍቃድን አጠቃላይ የበጎ ፍቃድነትን ተግባር እዚህ ማለዳ ለማድረስ ስለተገኙ በጣም ነው እናመሰግነው። ትክክል። በጣም አመሰግናለሁ። መልካም ቀን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሁለት ሰዓት ሆኗል። የሰዓቱን ዜና እናሰማለን። ሪሳ ሉፔ ነኝ፣ አብራችሁን ቆዩ። የዓለም ኢስላሚክ ሊግ ዋና ጸሐፊ ዶክተር ሙሐመድ አብዱልከሪም አልሂሳና በክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የተመራ የልዑካን ቡድን የኢትዮጵያ የሃይማኖት ተቋማት ጉባኤን ጎበኙ። በጉብኝታቸውም ዶክተር ሙሐመድ የኢትዮጵያ ሃይማኖትና የብሔር ብዛነትን በማስተናገድ የምትታወቅ አገር መሆኗን ጠቅሰው ይህ መልካም ተሞክሮ የበለጠ ተጠናክሮ ሊቀጥል ይገባል ብሏል። ሁሉም ሃይማኖቶች ሰላምን፣ መከባበርና አብሮ መኖርን የሚደግፉ አስተምሮ የሚያስተምሩ ከመሆኑ አንጻር የጉባኤው መመስረትን አድንቀዋል። በጉብኝት መርሐ ግብሩ የጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቄስ ታጋይ ታደለ እንዲሁም የሰባት አባል ቤተ እምነቶች የበላይ ጠባቂ አባቶችና የቦርድ አባላት አመራሮች ጎብኝተዋል። መንግስት የኑሮ ውድነትን ለማቃለልና ዋጋን ለማረጋጋት 24 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ አገር ውስጥ እያስገባ ነው። የምግብ ዘይቱ በሁለት ምዕራፍ በኢትዮ ጅቡቲ ባቡር አማካኝነት እየገባ የሚገኝ ሲሆን ይህ መሰረታዊ የፍጆታ እቃ የኑሮ ውድነትን ለማቃለልና ለመጪው የዘመን መለወጫ በዓል የገበያን ዋጋን ለማረጋጋት ታስቦ በመንግስት ግዢ የተደረገ ነው። በጅቡቲ የኢትዮጵያ ኤምባሲ የኢትዮጵያ የባህር ትራንስፖርትና ሎጂስቲክና ከኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር በጋራ በመጀመሪያው ምዕራፍ 11 ሚሊዮን ሊትር የምግብ ዘይት ማጓጓዝ ስራው ተጀምሯል። በሁለተኛው ምዕራፍ 13 ሚሊዮን የምግብ ዘይት በአጭር ጊዜ ውስጥ ወደ አገር ቤት እንደሚገባ ጥረት እየተደረገ ነው። የመከላከያ የውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክቶሬት በአዲስ አበባ ለሚገኙ የተለያዩ አገራት ወታደራዊ አታቺዎች ለአጉራዊና ዓለም አቀፍ ተቋማት ተወካዮች በወቅታዊ ጉዳይ ላይ ማብራሪያ ሰጥቷል።
ሰራዊቱ ባሁን ወቅት በአማራ ክልል ከህዝቡ ጋር ሆኖ የተከሰተውን ግጭት በመቀልበስ ክልሉን ወደ አስተማማኝ ሰላም ለመመለስ እየሰራ ነው ተብሏል። የተፈጠረውን የጸጥታ ችግር ለማባባስ የሚሰሩና የሚሰራጩ አሰተኛ መረጃዎችን መከላከል ላይም ሰፊ ስራዎች እየተሰራ መሆኑ ተገልጿል። አሁን ላይ በክልሉ የተገኘውን አንጻራዊ ሰላም በመጠቀም የሚደረገው የሰብአዊ ድጋፍ እንደሚቀጥል በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጉዳዮች ምክትል አላፊ ቦኒ ኢምፓካ ተናግሯል። ዘገባው የመከላከያ ሚዲያ ዳይሬክቶሬት ነው። በኬፕ ቨርድ የባህር ዳርቻ ከጀልባ መስመጥ አደጋ በህይወት ተርፈው ከተገኙ አፍሪካውያን ስደተኞች በተጨማሪ 60 ገደማ የሚሆኑት በባህር ላይ ህይወታቸው አልፎ ሊሆን እንደሚችል ተገለጸ። በአደጋው እስካሁን ህጻናትን ጨምሮ 38 የሚሆኑ ስደተኞች ህይወት ማትረፍ እንደተቻለም የተነገረ ነው። እነዚህ ስደተኞች ከወር በላይ የባህር ላይ ጉዞ እንዳደረጉ የተገለጸ ሲሆን ሁሉም ከሴኔጋል መነሻቸውን እንዳደረጉ ነው የተነገረው። ከዚህም በላይ የህይወት መጥፋት እንዳይደርስም የዓለም አቀፍ ማህበረሰብ ድጋፍ እንዲያደርግም የኬፕ ወርድ ባለስልጣናት እየጠየቁ ነው ተብሏል። የሴኔጋል የውጭ ጉዳይ ሚኒስተር በበኩሉ ጀልባዋ ባለፈው ሐምሌ 3 101 ተሳፋሪዎችን ጭና ሴኔጋልን ለቃ እንደወጣች አስታውቋል። አደጋ ከደረሰባቸው ስደተኞች መካከልም የሴራሊዮንና ጊኒ ቦሳ ዜግነት ያላቸው እንዳሉም ተጠቅሷል። ዘገባው የቢቢሲ ነው። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ። እውነት ነው። በሁለተኛው ምዕራፍ ተገናኘን። አዎ፣ ሌሎች ጉዳዮችን እንደ ባሁን እናነሳለን። በዚህኛው ምዕራፍ ደግሞ ስፖርታዊ ጉዳዮችን ጨምሮ ሌሎች ጉዳዮችንም እንመለከታለን። በማለዳው እንግዲህ ተመልካቾቻችን ጋር ከምናደርሳቸው ጉዳዮች መካከል አንደኛው ቅኝት ነው። ዛሬ ለዛሬ ደግሞ የቅኝት መሰናዶችን ከአዲስ አበባ ወጣ ይልና የገጠሩ ህይወት፣ የአርሶ አደሩ ህይወት ምን ይመስላል የሚለውን የምንቃኝበት ነው። በአንድ የስራ አጋጣሚ የቅኝት ዘገባችንን የሚያስቃኘን ጌዲዮ ዞን አካባቢ የተጓዘው ሪፖርተራችን ተስፋ ለሚሳ ነው። በዛ አካባቢ ያሉ አንድ ጠንካራ አርሶ አደርን ህይወት በማለዳ ምን ይመስላል የሚለውን ያስቃኘናል አይደል? አዎ ተስፋ፣ እንግዲህ በቅኝቱ የአርሶ አደሩ ማሳ ላይ ውሎ ምን መልክ እንዳለው እንደሚከተለው ያስቃኘናል። አብረን እንከታተል። የኛው በጌዲዮ ዞን ዲላ ዙሪያ ወረዳ ነው። በዚህ አካባቢ ቡና፣ እንሰትና ሙዝ በስፋት ይመረታሉ። እኔም እዚህ ስፍራ ተገኝቼ እስቲ የአንድ አርሶ አደር የቀን ውሎ ልፋቱንና ሌሎች የሚያከናውናቸውን ተግባራት አስመለክታችኋለሁ። አብረን እንከታተል። ነጋንጌ ፈየንደ በእግዚአብሔር ይመስገን። ሰላም ነህ? እሺ፣ እኔ አርሶ አደር ወርቁ ወሬራ ይባላለሁ። ዛሬ እዚህ የመጣሁት ከአንተ ጋር እስቲ ዛሬ ምን እዚህ አካባቢ ያሉ አርሶ አደሮች ምን ይሰራሉ? ልፋታቸው እንዴት ነው? ሙዝ፣ ቡና እንዴት ነው የሚያመርቱት? እንሰት እንዴት ነው የሚያመርቱት የሚለውን ለሌሎች ለማሳየት ነው። እና ከአንተ ጋር ውሎዬን ባደርግ ደስ ይለኛል። ጥሩ ነው። አመሰግናለሁ። እኔም እኮ ወደ እርሻ ልወጣ እያልኩ ነው መጣኸው። አይ ጥሩ አጋጣሚ እና ጥሩ ነው ማውራት እንችላለና፣ ስለዚህ የሆነ የሚሰራ መስሪያ ነገር ብትሰጠኝ አብሬህ እስቲ ልፋትህ ሊወስድ ለመስራት ነው። ና ወደ እርሻ እንግባ እንውጣ። ኦኬ። እንደሚታየው እንግዲህ እዚህ ነው የሚያርሰው የሚሰራው። ያው ሙዝ፣ ቡና አብሮ ነው እንግዲህ እየሰራ ያለሁት እና ይሄ አሁን ከዚህ ቡና ጋር ትልቁ እንስሳ አሁን ከቡና ጋር አብሬ ተክር እየተከልኩት እና በሶስት አመት ቆይታ ደርሶልኝ በልቼ ሌላም አሁን ከስር ከስር መትከል ጀምር ያለው። ከዚህ ጋር ደግሞ እንደገና በሎቄ ዘር አለው እዚህ ውስጥ አንድ ማሳ ላይ ይቻላል። እንዴት ይቻላል? አዎ ይቻላል። ምክንያቱም አሁን እንደነዚህ ክፍተት ቦታዎች ላይ እየተዘራው ማሳየት ይችላል። እሺ፣ እንግዲህ ይሄ መመላለሻ ነው። አሁን እነዚህ ቅድም እንዳልኳችሁ እነኚህ እንስሳቶች የደረሱ ናቸው። መጀመሪያ ከቡና ጋር ተክዬ ተጠቅሜዋለሁ እነኚህ እንስሳቶችን። ይሄ ደግሞ አዲስ ነው፣ በመስመር ወደ ላይ የተተከለው አዲስ ነው።
ያውን አራት ወር ነው ከተተከለ ይሄ ትንሽ ምንሰት ወለዚህ ደግሞ ሲንመጣ ተመልከታውን ሙዝ ልክ ቡናውም ሪቀጥ ጠብቆ ከእንሰት ጋር ተቻችሎ እንዳለ ሁሉ ሙዝም ደግሞ በእንደዚህ ሪቀጥ ጠብቆ ከተሰራ አያፍነውምና ተቻችሎ መኖር ይችላል ጠቀመታውን ይሰጣል ስፔሻሊቲ ቡና ለማዘጋጀት የሚጠቀመው ሳይት ነው እዚህ ሳይት ነው እንግዲህ ሜዳ ነው እዚህ ነው ቡና የሚያዘጋጀው የበቆ የቡና ጊዜ ደግሞ እስከሚደርስ ድረስ ምን አስፈልጋል መሬቱን ባዶ መሆን የለበትም ነው መጠቀም እንድችል ይሄው በቆሎ በእንደዚህ አድርሻ ያለው ማለት ነው ይሄ ራሱ አንዱ ጥቅም ነው አንዱ ጥቅም ነው በቆሎውን እዚህ ባው በቅድሙ ኮምፖስት ነው ይሄን በቆሎ ያዘጋጀሁት ማዳበሪያ አልሰጠሁትም በኮምፖስት ነው እንደዚህ ውጤታማ ነው ያለው በቆሎ ተደርሷል አዎ ቆይ እሸታውን ትበላለህ ይቀቀልና ትበላለህ ይሄ ይሄ ራሱ ተመልከት ይሄ ይሄ ና ላሳይሃለሁ ايه هون ليجو بلوكي نو بلوكي ايه ليجو بلوكي بزاف لا يمسرى بقى اندزي اند حرغو نو هدو بزو يافرال سيدزاون تملكت بمسمر بوتاون بمتقم اندزي ادغه تكيه والو باطر لاي ود لاي هدال بزو يافرال بتام بزو سبتر ارشا سنل ايه نو اون بزير ارشا است مناله موزو على ليك اند لاي نيو ارشا انستو عله زافو عله ቡና አለ ሌሎችም አሁን እዚህ ውስጥ አሁን ይሄ አረም ይነሳና ቦሎቄ ዘራበታል አሁን ትልቅ የቦሎቄ ሀብት እዚህ ውስጥ ነው የሚያገኘው ምክንያቱም ቡናው ገና ያደገ ስለላለ ወርታች አልወረድንም እንጂ አልዘንድሮ ተከላ ቡና እዚህ ታች ሞልቶናል በጣም አደከምኩ አይደል አዎ በጣም ደግ እንግዲህ ዛሬ ቦኑት ከነገር በመቆየቴ በጣም ነው ደክመሃል አሁን ወደ ቤት እንግባና ቡና እንጠጣለን ምን ያህል ከባድ እንደሆነ ተረድቻለሁ በጣም ጥሩ እንግዲህ እስኪ ቡና እንጠጣለን ደስ ይላል አመሰግናለሁ በጣም ተስፋዬ እንግዲህ በጣም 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 እሺ ዳዩ ቡንሽቀይ ሽቀይ ኩን ማን ግን ወልት ትረከኒ ዳንገን ታኩን ተስፍሽ ግባልን ወለ ቤት ግባልን አምጣ ያንን ተረበዛ ልጆች ወንበር አመቻችሁ ተጠጅል ታጠባ አው የሰራንበት ያረንበት አርሶ አደር እንግዲህ አድካሚ አርሶ አደር ስራ አድካሚ ነው ምን ያህል እንደሆነ እንግዲህ ያየህ ነው ያለውና አየሁኝ እንግዲህ ጧት የጀመረን አሁን 5 ተኩል ሆኗል አይደል አዎ እና ዛሬ ለፋይ አዎ ደክሞኛል ከአዲስ አበባ ተይዤ እሺ ኦኬ ለምን ያዘው እሺ እንግዲህ አሁን ምንም የማዳበራል ከማዳበራ ኮምፖስት አይታፍጥም በጣም አጣ ተመልካቾቻችን እንግዲህ ከአርሶ አደር ወርቁ ጋር የነበረኝ ቆይታ ይሄን ይመስል ነበር እንግዲህ ከጧት ጀምሮ አብረን ስናረም የአርሶ አደር በዚህ አካባቢ ያለ አርሶ አደር ድካሙ እንዴት ነው ቀኑንስ እንዴት ነው የሚያሳልፈው ሚለውን እንደ ተመለከታችሁ ታስመልክቻችኋለሁ ለነበረን ቆይታ አመሰግናለሁ ከብዙ በጥቂቱ ላስቃኘን በጣም አድካሚ ውሎ ነው የሚሆነው በተለይ ጌዲዮ ዞን አካባቢ የሚታወቀው እንግዲህ እንሰት ቡና ዛፍ ሙዝ እና አጥቃላይ ያለው ጥምር እንትን በጣም ጥብቅ ነውና አንዱ ካንዱ ጋር እየተደጋገፈ አንዱ ላንዱ ማዳበሪያ ይሆነው አንድ በጣም ጥቅጥቅ ያለ ነው የሚመስለው ግን በጣም ምርታማ አካባቢ ነውና ይሄንን በአለም እንትን የምንድነው የማይዳሰሱ ቅርስነት ለማስመዝገብ በጣም ጥረቶች እየተደረጉ እንደሆነ አቃለውና እንግዲህ ተስፋዬ በማለዳው ከማለዳው አንስቶ ያርፋደሩ ብሎ ምን ይመስላል ቢለው አርፋደር ጋር ነው ያለው አው እንግዲህ እሱ ነው ተውለቁሳል ግን ምን ይመስለ በቆሎ ደግሞ ለልፋቱ ዋጋ መካሻም ይሆን በማለዳው ያስጎመጠ ነበር ትኩሱን በልቷል ተስፋዬ ለሚሳን እጅግ በጣም እናመሰግናለን አሁን ደግሞ ወደ ስፖርታዊ መረጃዎች እናልፋለን የስፖርት ክፍል ባልደረባችን አብርሽ እዚህ ነው የሚገኘው አብርሽ እንዴት አደርክ እንዴት አደረክ መስገነው እንግዲህ ዛሬ የአትሌቲክስ ጉዳያችንን በቀዳሚነት እናነሳለን የቡዳፔስት የዓለም አትሌቲክስ ሻምፒዮና ሊጀምር ሁለት ቀን ብቻ ነው የቀረው ፍታችን ቀዳሚው በይፋ ይጀምራል ተብሎ ነው የሚታሰበው ኢትዮጵያ ደግሞ በመድረኩ ከመጠበቁ ሀገራት መካከል ትልቁ ድርሻ የምትወስድ ሀገር ናት ሁለተኛ ዙር ሽኝት ተደረገላችሁ አዎ ሁለተኛ ዙር ሽኝት ምሽት 5 ሰዓት ከ40 አካባቢ ላይ በራ አድርጓል ሁለተኛው ዙር ማክሰኞ ሁለት ነበር የመጀመሪያ በራ ያደረገው በ10 ሺህ የሚሳተፉ አትሌቶች ወደ ስፍራው ማግናታቸው የሚታወስ ነው ትላንትና ደግሞ ሁለተኛው ዙርም የሚጓዘው አትሌት በአጠቃላይ ወደ 35 የሚጠጋ ሎካምቡድን ያዘው ስብስብ በትላንትናው ለተም ወደዛው
በረራ ማድረጉ ተሰምቷል። እንግዲህ ኢትዮጵያ በመድረኩ ከ800 እስከ ማራቶን ባሉ ርቀቶች ላይ ተሳተፋለች። ከዚህ ቀደም በኦሪገኑ ያለ አትሌቲክስ ሻምፒዮና ላይ ወደ 10 የሚጠጉ ሜዳሊያዎችን ማሳካት ችላ እንደነበረም የሚታወስ ነውና በጣም አስደናቂ የሚባል ውጤት በመድረኩ አምጥታለች። ይሄንን ውጤት እጇ ላይ ይዛ ነው ወደ ቡዳፔስቱ ያለ አትሌቲክስ ሻምፒዮና የምታመራው። ታዲያ ይሄንን ውጤት ማስተበቅ ከተቻለ ደግሞ ከዚህ ከፍ ያለ ውጤት ይዞ መምጣት ከሉካኑ ቡድን የሚጠበቀው ትልቁ የቤት ስራ ነው። እንደውም አዲስ አበባ ላይ በነበራቸው የዝግጅት ጊዜ በተደጋጋሚ የሚያነሱት ነገር ውጤት ማምጣቱ ላይ ችግር ላይ ኖርብን ይችላል፣ እንደውም እኛ ምን ፈልገው ሰዓት ማሻሻል ሪከርዶችን መስበር የሚሉትን ጉዳዮች ነው በተደጋጋሚ የሚያነሱት። ይሄ ጉዳይ ሊሳካ የሚችልባቸው ደግሞ ብዙ ፍንጮችን በተለይ በዳይመንድ ሊግ ውስጥ በሚደረጉ የግል ውድድሮች ላይ ሁሉ በጣም سنመለከት ነበር። በማራቶን ተሳትፎ ያደረጉ አትሌቶች ጥሩ የሚባል ሰዓትን ማስመዝገብ ችለዋል። ከዛ በዘለለ ደግሞ እነ ሌሎች አትሌቶችም በ3000 መሰናክል ያለም ሪከርድን ጭምር በእጃቸው ማስገባት ይቻሉበትና 25 26 ዓመት የተቀመጠ ሪከርድን ወደ ኢትዮጵያ መመለስ ይቻሉበትን አጋጣሚ ፈጥሯልና እነዚህ አጋጣሚዎች ምናልባትም አሁንም በቡዳፔስቱ ያለም አትሌቲክስ ሻምፒዮና ላይ አዲስ ነገር እንድንመለከት ሊያደርገን የሚችሉበት ጉዳይ ሊሆን ተብሎ ነው የሚጠበቀው። ከዛ በዘለለ የፌስ ኬፕ ሄገን ጉዳይም በተደጋጋሚ የሚነሳ ነው። እቺ አትሌት እንግዲህ በ2 ሳምንት እንኳን ባልሞላ ጊዜ ውስጥ 2 ክብረ ወሰኖችን ከኢትዮጵያውያን አትሌቶች ነው መስበርና መውሰድ የቻለችውና ይሄንን ሪከርድ ድረሱ ማስመለስ እና በኢትዮጵያውያን ስር የማድረግ ስራም በ5000 በ10000 የሚሰራሉ ተብሎ ነው የሚጠበቀው። ከዛ በዘለለ በሌሎች ርቀቶችም እንደ አዲስ ተመክሮ በሚደረግባቸው 800 ሜትር ርቀቶች ላይም የተሻለ ሰዓትና ውጤት ለማስመዝገብ የኢትዮጵያ አትሌቲክስ ልዑክ ቡድን ዝግጅት ስለማድረጉ ተሰምቷል። ሰፋ ያለ ዝግጅት ጊዜ ነው ማድረግ የቻለው። በተለይ የማራቶን ስብስቡ አስቀድሞ ከሁሉም የተሰበሰበና ለረጅም ጊዜ ዝግጅት ማድረግ የቻለበትን አጋጣሚ ተመልክተናል። በኦሪገኑ ያለም አትሌቲክስ ሻምፒዮና ላይ በወንድም በሴቱም አሸናፊ የነበሩት ገይቶቶን ብረስላሴ እና ታምራት ቶላን ጨምሮ ሌሎች በአመቱ በጣም ጥሩ የሚባል ሰዓትን ማስመዝገብ የቻሉ አትሌቶች በዚህ ስብስብ ውስጥ ተካተዋልና ኢትዮጵያ ምናልባትም በዚህ በቡዳፔስቱ ያለም አትሌቲክስ ሻምፒዮና የተሻለ ሰዓት፣ የተሻለ ውጤት፣ የተሻለ ክብር ደረጃ ላይ ተቀምጣ ትመለሳለች ተብሎ ነው የሚጠበቀው። ወደ 200 የሚጠጉ ሀገራቶች ናቸው በዚህ ደረጃ የሚሳተፉትና ከነዚህ ሀገራት ደግሞ አንደኛና ሁለተኛ ደረጃ ላይ ተቀምጠው ማጠናቀቅ ይዞ የሚመጣው ጥቅም በጣም ከፍተኛ ነውና ለአትሌቶቹም ዝናቸውም በዛው ደረጃ በጣም የሚያድግበት የተሻለ ክብር ደረጃ ተጨማሪ ውድድር እድሎችንም ይዞላቸው ይመጣል። ግን ለሚደረጉ ውድድሮች ላይ የሚኖራቸው ተሳትፎ የሚወሰነው በእንደዚህ አይነት ትልልቅ መድረኮች ላይ የሚያሳዩት አቋም ነውና ከሁሉም በላይ ከግልም በላይ አንድነትን ማሳየት፣ ኢትዮጵያዊ ፍቅርን ማሳየት እንግዲህ የሽኝቱ ሲነሳ ከነበሩት ጉዳዮች መካከል አንዱ ሌላውን ተውት ውጤቱን ተውት አንድነታችሁን ፍቅራችሁን አሳዩን የሚል ነበርና እንደ ሀገር የኢትዮጵያን ባንዲራ ከፍ ብሎ ለመመልከት ይሄ ትልቅ አጋጣሚ። ብዙዎቹ የሚያነሱት ጉዳይ ማሸነፍ መሸነፉ ሳይሆን በሩጫው መድረክ ላይ የሚሰራው የቡድን ስራ ነው። ኢትዮጵያዊነትን የአረንጓዴውን ጎርፍ የማስለመዱም እንዳለ ሆኖ ግን መተባበሩ አንዱ ሲደክም አንዱ ማበርታት የሚለውን ሐሳብ ውስጥ እንዲገቡ ነው። ከዚህ ቀደም እና ኃይሌ ገብረስላሴ እና ገብረ እግዚአብሔር ገብረ ማርያምን እናስታውሳቸዋለን። እነ ጥሩነሽ ዲባባ በዚህ ረገድ የማይታሙ በጣም አስደናቂ ገድልን ጽፈው ማለፍ የቻሉ ናቸውና ከነሱ ተሞክሮ ደግሞ ጥሩ ነገሮችን ወስዶ አትሌቶቹ አሁንም ይሄንን ገድል መስራት አለባቸው። እንደውም ኃይሌ ገብረስላሴ ወጣቶችና ስፖርት አካዳሚ ከሜዳቸው አስቀድሞ አግኝቷቸው ነበርና ማሸነፍ ያለባቸው መንገድ በምን አይነት መንገድ እንደሆነ ከነበረው ልምድ ተሞክሮ ሲያካፍላቸው ነበር። እንደውም ወደ 10000 እና 5000 የሚሮጡ አትሌቶች ውድድሩ ሊደረግ 24 ሰዓታት ሲቀሩት ማለት ነው 22ቱን ሰዓት በረፍት ነው ማሳለፍ ያለባችሁ። ተኝታችሁ የሚሆኑ የፈለጋችሁት ነገር አድርጉ፣ 22ቱን ሰዓት በረፍት አሳልፉ። ሚዲያ መስማት፣ ይሄ ጭንቀት ውስጥ መግባት፣ እንትና ሊበልጠኝ ይችላል፣ እንትና ሊያሸንፈኝ ይችላል የሚሉ ነገሮች ውስጥ መግባት አያስፈልግም። ሁለቷን ሰዓት ግን ምን ማድረግ እንዳለባችሁ ቁጭ ብላችሁ በደንብ ተወያይታችሁ ሩጡ፣ በእርግጠኝነት አሸንፋላችሁ የሚል ነገር ነግሯቸዋል። በእርግጥ እሱም በዚህ ተሞክሮ ብዙ ነገሮችን ሪከርዶችን ጭምር መሰባበር እንደቻለ እናስታውሳለንና ምናልባት በኦሪገን የሚደረገው ውድድር ላይ ኢትዮጵያ ምን በቡዳፔስት የሚደረገው ውድድር ላይ ምን ታስመዘግባለች የሚለው ነገር ከወዲሁ የተሻለ ሜዳሊያ ነው እንጠብቃለን። ከአስር ሜዳሊያ በላይ ከፍ ያለ ነገር እንጠብቃለን። ኢትዮጵያ ሙላቲቶቻችን መልካም እድል፣ መልካም የውድድር ጊዜ እንዲሆንላቸው ይመኛል። በዚህ ስፖርት ክፍሉን በዚሁ መልካም ምኞት ይገልጽ ፉክክር አደረገዋል። መልካም እንግዲህ አዳዲስ ጉዳዮች ሲኖሩ በተለይ ደግሞ የውርጫዎቹ የሚደረጉበት ሰዓት ላይ ስርጭቱን እኛም ሽፋን የምንሰጠው መሆኑን ተከትሎ የሚኖሩ ውጤቶችንም የስፖርቱ ቤተሰብ መከታተል የሚችልባቸው አማራጮች አሉና ምን አይነት ውጤቶች ይመዘገባሉ የሚለውን አብረን ቁጭ ብለን የምንመለከተው ጉዳይ ይሆናል ተብሎ ነው የሚታሰበው።